ይሄ ሰው የተከከለኛ አንቀልፍ የለውም እ ለከን ራጅም ግዜ ዝብሉ አይምሮ ዝብሉ ይሄድባል አንቀልፍ የለህ በትከክል አው ጨንቀል ማታም ያስጨንቀኝ ነገር በጣም ነው የሚጨነቀው በጣም አላውቀው ዛሬ ነው ማየው ዛሬ ነው የምታውቁት በጣም የሚገርማችሁ ነገር ማለት ነው ዝብሉ ለሊት ላይ አይኑን ከፍቶ ይመለከታል ይነሳል ይተኛል ተነሳለ አንዳንዴ ተተኛለ ግራ ይገባል አው በጣም ነው የሚያስጨንቀኝ ነገር ብዙ ነው ጭንቅላቴ በቃ ምን እንደማረጋለ ሽጉጥ አለው ሰሬ ቢኖርም በመታው ደስ ይለኛል አንዳንዴ አካሌ ላይ የሚንቀሳቀስ ነገር ልክ እንደ ትል ማለት ነው አው ወርቲፍት ይዞ እንትን ዛሬ ነው የመጣው አይቻለ አቀም ግን በመንፈስ ውስጥ ይያየው ነው ያለውት መጽሐፍ ምን ይላል ትተኛለ እንቅልፍ የጣፈጠ ይሆና ብዙ የታዘብ ነገር ሲለቀቀ ያለው ብዙ ነገር ተይዟል ብዙ ነገር ከጂ ያመለጠ ነው ሁሉ ነገር ሁሉ ነገር ብዙ እን ሰው የማይቻል አቅም ዛሬ ነው መጣውት አይወላችሁ ብዙ ነገር ከጂ ያመለጠ ነው አመልጧል ብዙ ነገር ግራ እየተጋባ ነው ገንዘብ መኪና የተላየ ነገር ብዙ ነገር ተፈውብኛል አዲስ መኪና ተፈውብኝ ቼክ ምናም መስራት በቃ ብዙ ነው ቢዝነስ አላ ነበር ቆሞብኛል ግራ ተጋብታል በጣም ትጨነቃለ በጣም አንተ ራስህ ትከከለኛ አንቅልፍ የለ እንደሱ ነበር አሁን ስትናገር እኔ ውስጥ የነበረ ነገር ነው እሱ ጋር የነበረ ከዚህ የተነሳ ኮንፊውዝድ ገብታል ከሰዎች ጋር ግጭት ውስጥ ገብታል ተጣልታል ምንድነው ማድረገው ትላለህ ተጣልቼ ነው የመጣው በጣም የሚገርም ነገር ነፍሰ ገዳይ መንፈስ ወጥቷል አንተ ራስህ ወንጀል ውስጥ እንድትገባ የሚፈልግ መንፈስ አለ በጣም ክስ አመለከታለሁ የሚገርም ነገር ማለት ነው አሁን ከክስ ነው የመጣው ከክስ ነው የመጣው ናታስ ኢላባጋንቶስ ራከቲና ስኪላባ አለ እግዚአብሔር በል እስቲ እኔማ ያው ምንድነው ክስ እዚህኛው ፍርድ ቤት ነበርኩ እዛ ጋር ታፔላየው ገባው 4 ሰዓት ቀጠሮ ነበረኝ እዚህ ጋር ይሄኛው ፎቅ ማለት ነው ፍርድ ቤት ተመልከቱ የመጣው የት ነበር እዚህኛው ፍርድ ቤት ከዛ እዚህ ገባው አሁን እኮ ትክክለኛው ፍርድ ቤት እንደገባ ታውቃለህ አመኘኝ ነው የገባው ትክክለኛው ፍርድ ቤት ገብቷል አሜን አሁን ዛሬ ይፈረድለታል አሜን አባቴ አለቀይ ፍታው ባባ ያዙት የሚገርም ነገር ነው መመለከተው በጣም በሱ ላይ የሚዝቱ ሰዎች መለከታለሁ እሱ ደግሞ ነፍስ እንዲያጠፋ የሚፈልግ መንፈስ አለ አንተ ራስህ ልትበቀል ትፈልጋለህ ልታጠፋ አይይ መጣ የናዝሬቱ ኢየሱስ መጣ የጌቶች ጌታ እግዚአብሔር ሳይገድል ወንጀል ነበር ማጥፋት የፈለኩት እሺ የራስን ሰው አዎ ነገሬን ያጠፉብኝ የራስህ ሰዎች አዎ ግን አሁን ትክክለኛ ቦታ መጥቷል ትክክለኛ ፍርድ ቤት ይሄ ነው የእግዚአብሔር ቤት ትክክለኛው ፍርድ ቤት ነው እዚህ ቤት ብዙ ሰው ሲፈረድለት አላያችሁ ናኪ ለባጋዶን ተካቲና ማቶ ልጄ ልታደግ ይላል እኔ የመረው ወደዚህ ያመጣው ይላል እኔ አንድ ረጅም መልአክ ሲገፋ አሜን ያለ ሲገፋ ሲመጣ ያለው አንተ ወደዚህ አትገባም ነበር የሚገርም ይያመነታ ነበር ልትሄር ነበር ነገር ግን ድንገት ራስን እዚህ ቤት አገኘው ትክክል ነው እውነት ነው ያ መልአክ ነው የመረው ያመጣ ወዮ ሴታ ወከላ ሀዲና ሶቶሪ አሜን አንድ ዳኛ ያለው ከዘመናት የሸመገለ ጌቶች ጌታ ሲመጣ ያለው እግዚአብሔር እፈርድልሃለሁ ይላል አሜን የታዘብህን ነገር ሁሉ አስከፋለሁ ይላል አሜን እግዚአብሔር እንደዚህ ይላል እንዳትበቀል እኔ በቀላለሁ ታያለህ እኔ በቀላለሁ ይላል ጌታ አሜን አላወክም እንጂ እኔ ጀምራለሁ ይላል አሜን የታዘብህን ነገር ያውል መኪናም ብቻ ነው ብርማ ያለው የተላየ ነገር አያለው ገንዘብ የታስተሩ ብሮች አያለ የሰማይ አምላክ እግዚአብሔር መንፈስ አስመልሳለሁ ይልሃል አሜን መጽሐፍ እንደዚህ ብሎ ይናገራል በባቢሎንስ ቤልን እቀጣዋለሁ የዋጠውን ከአፉስ አስተፋዋለሁ ይላል አሜን እግዚአብሔር እንደዚህ ይላል በፊት ይሄዳለው ተራራውን ተከከል አደርጋለሁ የናሱን ደጆች እሰብራለሁ የብረት ወርወሪያውን እቆርጣለሁ አሜን
በስምህ የምጠራን የእስራኤል ቅዱስ እግዚአብሔር እንደሆነ ታውቅ ዘንድ በጨለማ ያለችውን መዝገብ በስውር የተደበቀችውን ሀብት ሰጣለሁ ይላል። እግዚአብሔር ባርካለሁ ይላል። አሜን። እጎበኛለሁ ይላል። አሜን። ዘርጋው እጅህን እስቲ። አሜን። አትፍራ። አሜን። አትፍራ። አንድ ክፉ ሌላ ደግሞ መልአክ አለ ይሉ ሁለት ነው። አንዱ የብርሃን መልአክ ነው። እሱ የገፋ ያመጣ ነው። ሌላ ደግሞ በቃ ወንጀል እንድትፈጽም ይገፋፋ መንፈስ ነው። በቃ ግድዬ ራሴን አጠፋለሁ እንድትል ማለት ነው። እዛኛው ጋር አንድ ማይክ ላኩልኝ። አሁን ጸልይለት የነበረው ይሄም ራስን እንድታጠፋም ይፈልጋል። ሞት በተለያየ ነገር ልክ ነው። ራስን አጥፋትፋ ሚል መንፈስ አለ። አንተንቀ እንድትሞትም ይፈልጋል። ራስን በጥይት እንድትመታም ይፈልጋል። በቃ የተለያየ ነገር የሚሰማሃል አንተ። ልክ ነው። ይሄም ሰው የሚገርማችሁ ነገር ወንጀል ሰርቶ እጁን እንዲያጠፋ ወይም ደግሞ በህይወት እንዳይኖር የሚፈልግ መንፈስ አለ። ለሁለቱም ፍርድ ዛሬ ተፈርዶላችሁ። አሜን። አሜን። ታያለ። አሜን። ስበቀል ታየኛል ይላል። አሜን። ወደ ሌላ ወንጀል ልገባ ነው። እግዚአብሔር ግን አስመልጠኝ ልጆቼ አምላክ ይያልኩ ነው የገባሁት። ተመልከቱ። ወደዚህ ባልመጣ ኖሮ ነው የሚለው። ወደ በቀል ሊሄድ ነበር ይያለ ነው። ወደ በቀል ነው በቃ። ወደ በቀል። አዎ። ይሄው ተመልከቱ። እግዚአብሔር ግን ደግ ጌታ፣ ቤቱ እንዲበተን የማይፈልግ ጌታ፣ ቸር የሆነ የኛ ጌታ ምህረት አደረገ። አሜን። እጅን ዘርጋ። ያው የእግዚአብሔር ሰዓት ወደ ሰውነት ሲገባ እዩት፣ እዩት፣ እዩት የሚሆነው ተፋቀ ይወቱ ላይ ተፋ ጮናይ ተረበል ተረበል ሁለተኛ ባይል ባይል አንድ አጓር ተውጣ ተረበል ሄልገቀውና ተፋ ዘርጋው እጅ። አሜን። ፋውስት ፈልጋለ? አዎ ፈልጋለ። አይነን ጨፈነው። ታይ ከስኪ ላብሮንዶ ዳይ ቶሲ ላብራንታ ግራቲካስካ ተፋከ ይወቱ በል በልጮናውታ ሁናተኛ የመጨረሻ ወጣ። አው ዘታራቲካስኪ ላባጂና ነው አባቴ በልስቲ። አባቴ እወድሃለሁ። እወድሃለሁ። አመሰግናለሁ። አመሰግናለሁ። ሰይጣንን ሰይጣንን ክጀዋለሁ። ክጀዋለሁ። ጌታ ኢየሱስን ጌታ ኢየሱስን ተቀብያለሁ። ተቀብያለሁ። ሁልጊዜ ማምናለሁ። ሁልጊዜ ማምናለሁ። ሰይጣንን ሰይጣንን ክጀዋለሁ። ክጀዋለሁ። እግዚአብሔር ሆይ በላንተ እግዚአብሔር ሆይ ወንጀል እንዳልፈጽም ወንጀል እንዳልፈጽም ስላረከኝ ስላረከኝ አመሰግናለሁ። አመሰግናለሁ። እግዚአብሔር ሆይ እግዚአብሔር ሆይ አመሰግናለሁ። አመሰግናለሁ። ሁሉ ነገሬ ሁሉ ነገሬ አንተ ፍርድ ቤት መጥቼ አንተ ፍርድ ቤት መጥቼ ባንተ ቤት ተፈርዶልኛል። ባንተ ቤት ተፈርዶልኛል። አመሰግናለሁ። አመሰግናለሁ። ሁልጊዜ ሁልጊዜ አለ እኔን ስማኝ። አሁን መልእክት እየነገርኩህ ልጆች አያለሁኝ። ይሁን የሚገርም ልጆች ይታየዋል። እንደገና ቤት ይታያል። ምን ሊሆን ነው ትላለ። እግዚአብሔር እንደዚህ ይላል፣ እባርካለሁ ቤት ልጆችን እባርካለሁ ይላል። አሜን። አልጠልህም አልተውም ይላል። አሜን። ከብዙ ነገር ውስጥ ያወጣ ጌታ እውነት ነው። ብዙ ከመጥፎ ነገር ውስጥ ያወጣ ሰይጣን ሊያጠፋ በሱስ በተለያየ ነገር በቃ ሊያጠፋ ነበር የሚፈልገው። እኔ ያውሳ ልጅ ነኝ እና ያው ብዙ ቅዱሳኖች ጮውብኛል በነፍሴ ላይ ከድሮ ጀምሮ ማለት የቤተሰቤ ማለት ጀርባ ምናምን አምልኮ ነው። አዎ በጣም የሚገርም ነገር ያ ነገር ብዙ ነገርን ማለት መድረስ የሚገባኝን አልደረስኩኝ። አዎ ወደ ኋላ ቢጎትት አንተን ዓለም ውስጥ ነበር ሊጨምር የሚፈልግ። እውነት ነው። ክብር ለእግዚአብሔር ይሁን። አንድ ልጅ አለችኝ። እሺ እሺ። ፈተና ላይ ነች። ፈተና ላይ ነች። እጃችሁ ዘርጉ። እሺ። በጌታ በኢየሱስም እግዚአብሔር ሆይ እርዳት። አሜን። አግዛት። አሜን። አግዛት። አሜን። አግዛት አሜን። በኢየሱስም